የሚሞሸር ተወዳጅ ጋዜጠኛ አለ ብለናል። ተወዳጅ ነው። እስኪ በድምፁ ራሱ ይታወቃል። አሁን ሀሎ ስል እናቀዋለን። ሄሎ ተነስተልኝ ወዳጅ። ወንድሙ ሀይሉ እንዴት ነህ? እንደምናለ ዘፊዬ? ሁሉ አማን ነው? ሁሉ ሰላም ነው። ተመሰገን ይሁን። ከምወዳቸውና ከማከብራቸው ጋዜጠኞች መሀል አንዱ አንተ ነህ። በእውነት እኔም አክባሪ ነኝ። አንድ ደግሞ ልትሞሸር መሆኑን ሰማ ደግሞ ደስ አለኝ። አዎ እንግዲህ ወደዛው እየተንደረደርን ነው። ስለ እንግዲህ ስለ ሽማግሌዎቹ ሰምቻለሁ። በጣም ትልልቅ ሰዎች ናቸው እና እነሱ ተልከው መቼም እምቢ አይባልም። አሁን እኮ ስለ እያልክ ያዙ ሲያደርግ ስለ ስልትለኝ ያው በለው። ሽማግሌዎቹ በጣም ታሪካዊ ናቸው ሴፍዬ። እሺ። በጣም የተሳካለት የሽማግሌ ብሔራዊ ቡድን ነበረ። አርቲስት ተፈሪ አለሙ አለ፣ ደራሲና የማስታወቂያ ባለሙያው ተስፋዬ ማሞ ሁለተኛው ሽማግሌ ነው። እኝኛውን አንቱ ብላቸው ደስ ይለኛል፣ ኮሜዲያን ደረጃ ኃይሌ። በጣም ብዙ ሸምግለው ነበር ሲመጡ። አዎ በጣም በጣም አዎ በጣም። ጋዜጠኛ አስፋው መሸሻ አለ፣ ኑሮ በአሜሪካ። አዎ አስፋው የአዲስ አበባ ኑሮ እንደገባው ነው የገባኝ በዚህ ሽምግል። እሺ። እንዲሁም ጋዜጠኛ ጌቱ ተመስገን በጣም የተሳካለት ሸምጋይ ነበር። በጣም ስኬቱ ራሱ ገርሞኛል። ፈጣን ነበር እየጠበኳቸው። በጣም የሚገርሙ እንዴ! ዝም ብዬ ሳስበው እንዴ እነዚህ ሰዎች እኮ አይደለም ለአንተ ሀገራዊ ጉዳዮችን መሸምገል የሚችሉ ናቸው። እንዴ እንደዛም ሲሉ ነበር አንዳንዶቹ። በነገራችን ላይ እንኳን ይህ ሽምግልናና በሀገሮች መካከል እንኳን መለያ እንደውም ባለፈው የተላኩ አሉ፣ ወደ ግብፅ ይሄዱ አሉ፣ ወደ ሱዳን ይሄዱ አሉ። የእነሱ ተጠባባቂ እናደርጋቸዋል እነዚህ ሽማግሌዎች። እነዚህ በጣም ብዙ ታሪክ ነው የሚሰሩት። በቃ በዚሁ እኮ ቋሚ ሆነው ተደራጅተው ለሌሎችም ሰዎች የሽምግልና አገልግሎት እንሰጣለን የሚል ቢሮ አዋጭ ነው። አዋጭ ነው። ሀገር በሙሉ ነው የሚዳረው በእነዚህ ሰዎች። አይ በጣም በጣም እንዴ በጣም ትልቅ ናቸው። ምን እስኪ ስለ ሙሽሪት ንገረኝ፣ ማን ናት? እኔ ሸገር እያለሁ አንተ ብዙ ጊዜ ስራህ ላይ ነው ድፍት ብለህ ማይህና ምንም አይነት ስልክ ስታወራም አላየውህም። እንዲህ በቃ ውስጡን የጨረስከው ነገር መሆን አለበት። አዎ ሙሽሪት እንግዲህ ሰላማዊት ጌታቸው ትባላለች። አብሮ አደግነን፣ አንድ ሰፈር ነው ያደግ ነው። አየ ስንገባ ስንወጣ እንግዲህ ብዙ መተያየቶች ነበሩ። መተያየት እንደዛ ነበርና እንግዲህ ፈጣሪ ፍቃድ ሆኖ ወደዚህ ወደ ሽምግልናው ደረጃ ላይ ደርሰናል። ሙያዋ ምንድን ነው? ባለቤት ምትሆ ነው? እሷ የትምህርት ጥራትና ምዘና ላይ ነው የምትሰራው። የትምህርት ቤቶች እየሄደች ስለዚህ ነው ትምህርት ደረጃው እንዴት ነው? ምን ይጎላል? ምን ይጨመር? እዚህ አካባቢ የትምህርት ደረጃው ቀዝቀዟል? ቀንሷል? የትምህርት ቤቱ አስተዳደር እንዴት ነው? ስለዚህ እንግዲህ ለቤት አስተዳደር የበለጠ ምርጥ ነው የሚሆን። የትምህርት ቤቱ የጥራቱ ጉዳይ ወደ ቤትም ይመጣል። ወደ ቤት ይመጣል። ሴትዬ ጥናትና ምዘና እሱ ላይም ተደርጓል ማለት ነው? አዎ አንተም ላይ ተደርጓል እኮ። ምዘናውን አልፈህ ነው አንተ ራስህ ባልየ ሆንክ የሆነው? አልፌ ነው አልፌ። አዎ ደስ ይላል በጣም። ምክንያቱም አንዳንዴ ለብዙ ሰዎች ይናገራለሁ፣ ኧረ እባካችሁ አግቡ ስል ለምሳሌ ከታዲያስ አዲስ ታደለ አይሰማኝም። እኔ ፊትም ብዙ ጊዜ ነግረው ነበር። እሱ ኳስ ብለዋል ብሎ ኳስ ዝም ብሎ እንዲህ ላሊጋው ይላል። ከዛ ወደዚህ እየተላጋ እና አሁን ሰርግ ታስቧል። እንግዲህ ፈጣሪ በፈቀደው ቀን ነው ሰርጉ። መቼ እንደሆነ አሁን ላይ ማወቅ አይቻልም። እዚህ ላይ ግን እንደው ማለት የፈለግኩት ነገር ሰፊዬ፣ ጋዜጠኛ ጌጡ ተመስገን ሽማግሌውንም ቡድን ይህን የሽምግልና ስርዓቱንም በፌስቡክ ከለቀቀው በኋላ በጣም ብዙ አድማጮች ደስታቸውን ገልጸዋል። እነሱን ከልብ ነው የማመሰግነው። አንዳንድ ጥያቄዎች መጥተዋል ደግሞ። ምን አይነት? እነሱ በዚህ መልስ ብሰጥ ደስ ይለኛል። እሺ። ከዚህ ቀደም ከአምስት ዓመት በፊት እኔ ትዳር ነበረኝ። የልጅ አባት ነኝ። ልጄ 6 ዓመቱ ነው። የልጄ ስም ደግሞ በሬዲዮ ነው የወጣው። አድማጮቻችን በአጋጣሚ ብዙ ስም ነበር ያወጡለት። ከዛ ተጣርቶ ነው ልጄ ስሙን ያገኘው። ይሄ ነገር እንዴት ነው? ልጅ አለው ትዳር አለው አይደለ እንዴ የሚሉ ብዙ ግርታ የተፈጠረባቸው ሰዎች አሉና፣ የልጄ እናት በስትሮክ ህይወቷ ካለፈ 5 ዓመት ሆኖታል። አውቃለሁ። ይህንን ግር ላላቸው ሰዎች በዚህ አጋጣሚ ላለፉት 5 ዓመታት ልጅህን ስታሳድግ ከልጅ ጋር በጣም የቀረበ ግንኙነት እንዳለ አውቃለሁ።
እና በዛ ህይወት ውስጥ ነበር። ካሁን እንደገና እንግዲህ ለአዲስ ህይወት የመዘጋጀት ጉዳይ እንደሆነ ሰው እንዲያቀው ይፈልክ መሰለኝ። አዎ ለኔ የምትዳራጋር ለልጄም እናት የሆነች እናት ሰላም ይህንን ሰምተው ቃለች እዛ ለፌስቡኩ ላይ ለጠየቁት በአጠቃላይ መልስ ይሁን ነው የምትለው? መልስ ይሁንልኝ ለማለት ነው። አዎ አይ እንግዲህ ማቀህ እኔ የሬዲዮ ጋዜጠኛ ነህ፣ ጎን ለጎን መጽሐፍም ታሳትማለህ። አሁን ሁለተኛው እስከ ፀሐይ አይደል እንዴ? ሁለተኛ ሌላ ጋር ይሄ እኮ ሁለተኛ ነው ሬዲዮ ጣቢያው የተባለው እሱ ሁለተኛ ነው። ከዚህ በፊት አንድ የጨዋታ መጽሐፍ አለች። ሁለተኛ ሶስተኛው እስከ ትዳር በኋላ ነው የምንጠብቀው። አዎ እንግዲህ መጽሐፉ ብቻ ሳይሆን ልጅ ልጆች አይ በጣም ያርግልህ እንዴ እነሱ ሁሉ ይመጣሉ ሰፊዬ ይመጣሉ ተብሎ ይጠበቃል። በሸገር ልዩ የአርብ ወሬ በጣም ነው ብዙ ሰዎች የሚወዱ ብዙ ሰዎችንም በማስረዳት ትታወቃለህ። ማለት በጣም ችግረኛ የሆኑ ሰዎችን ከመርዳት ከሚችሉ ሰዎች ጋር የማገናኘት ስራ ትሰራለህ። እንደው ወንድሙ ከህሊናው የማይጠፋ ያን በመስራቱ በጣም ደስ የሚለው ፕሮግራም የትኛው ነው? ከልዩ ወሬዎች ውስጥ ማለት ነው? አዎ አዎ እንግዲህ ከላይ ነው ሁልጊዜ የምንለው ከላይ ነው የሰዎች ህይወት የተቀየረው። በጣም ብዙ ናቸው፣ ከሀያ በላይ ነው። እንግዲህ ከነዚህ ሁሉ በጣም ሁሉም ጋር ያስደስታል። በጣም ችግረኛ ሰዎች ከወደቁበት ሲነሱ ማየት በጣም ነው የሚያስደስተው። ሀገር ውስጥም ያሉ በውጭ ሀገርም ያሉ አድማጮቻችን ናቸው። አሳዛኝ የሰዎችን ህይወት ታሪክ በልዩ ወሬ ከተወራ በኋላ በሸገር ላይ እየደወሉ ከውጭ በዩሮም በዶላርም በምንም ያላቸውን ይደግፏቸዋል። ቤት ሁሉ የተሰራላቸው ሰዎች አሉና ይሄ ከላይ ነው። እኔን እንደ ድልድይ ያደረገኝ ፈጣሪ። በዚህ አጋጣሚ ግን ከአእምሮ የማይጠፋው በጣም ማረሰው ለ16 ዓመት የማያድግ ልጇን አዝላ ልጅ በገጠመው ህመም በቃ የሚያድግ አይደለም አካላዊ እድገት አያመጣም አዝላ የምትለምን ሴት ነበረች። እና ሰዎች ሲወጡ ሲገቡ ምንድን ነው የምታንቺ በየጊዜው ነው እንደ የምትወልጂው ሁሌ ልጅ አዝለሽ ነው 16 ዓመት ነው እንግዲህ የሚያዋት እና ያ አንድ ልጅ መሆኑን አላወቁም የሚመለከቷት ሰዎች በየጊዜው ለመለመኛ እንደዚህ ይሏታል። እና በጣም ተሳሳ ቤቷ ውስጥ ይሄ ልጅማ በቃ ለልመናውም አልተመቸኝም ብላ እዛ አስቀምጠው ጉንዳን ወሮት ጠብቋት። በጣም የሚያሳዝን ታሪክ ነው ያላት ሴትዮዋ። ልጁም ምንም የሚያውቁ ሰዎች ደግሞ እንጀራ ጋግራ ሰርታ ልብሳት ባለመኖር ስትፈልግ አያስጠጓት መገለል ምናምን እንደዚህ አይነት ችግሮች ያጋጥሟት ነበር። እና የእሷን ታሪክ ከተሰራ በኋላ ልነግርህ ከምችለው በላይ ህይወቷ ተቀየረ። ሰዎች ደገፏት፣ ብዙ ደገፏት። ቤቷም ታደሰ። ኑሯን በቋሚነት ለልጁም ዊልቸር መጥቶ የማይቋረጥ ድጋፍ መጣላት እና እቤቷ ሁሉ በቃ ድግስ ድግሳ የጋበዘችኝ ነገር አለ። በዚህ ደስታ በጣም ደስ ይላል። ተመሳሳይ ነገር ማጋጥሟት እንዲሁ መገለል የደረሳት ሁለት እጆች የሌሉት ልጅ ተወልዶ ባለቤቷ ጥሏት ጠፍቶ በምትሄድበት ቦታ ሁሉ ልጇ እጆች የሉትም እያሉ የሰዎች መነጋገሪያ መሆን አስጨንቋት በሱሉልታ በኩል ወታ ጫካ ውስጥ በተጀመረ ቤት ውስጥ የምትኖር ሴት ነበረች። የእሷን ታሪክ ከተወራ በኋላ አንድ ድርጅት ያለችበት ድረስ ሄደን አምጥተን በድርጅቱ ውስጥ የንብረት ክፍል ኃላፊ ሆና ልጇን በቼሻየር ሰርቪስ ኢትዮጵያ አካላዊ ይሄ መቆም ሚዛኑን እንዲጠብቅ የሚያደርግ ትሬኒንግ እየተሰጠው እንዲህ አይነት ነገር አለ። የማይረሳ ብዙ ነው ወዳጅ አየሩን ይዝባል። አንዳንድ ፈን ነገሮች ሳቅ የሚያጭሩን ነገሮች ነበሩ። ለምሳሌ የጫማው ጉዳይ አለ። በጣም ብዙ ጫማዎች መጥተው አንድ ጊዜ ያስታውሳለሁ ከውጭ ሀገር ተልኮ ጋሽ ለማ ናቸው። አይ ጋሽ ለማ ጫማ የጋሽ ለማ ጫማ 49 ቁጥር ጫማ ነው እሳቸው የሚያደርጉት። ግን 49 ቁጥር ከየት ይምጣ? ሰኞ በግሬ ነው የሚባሉት። እና ሰኞ በግሬ የተባሉት ደግሞ ያለቻቸው ጫማ እሁድ እድር ለማህበር ከዘመድ ጋር መቀላቀያ ናት። እሷ ማርጅታለች 49 ቁጥሯ ልክ አንድ ሰው ሰርቶላቸው ማለት ነው። ስለዚህ ሰኞ በባዶ እግራቸው ነው ጉዞ የሚጀምሩት እስከ ቅዳሜ። አዎ እሁድ እሷን ጫማ ያደርጓታል። እሱም ከተወራ በኋላ እንግዲህ 14 ጫማ ማስታውሰው የአሜሪካ እንደዚህ የቅርጫት ኳስ ተጫዋቾች አንተ የሚያደርጉት በሲላለን የሚያክለው ጫማ እኔ አስታውሳለሁ። በጣም ብዙ ጫማ ሆኖ እንደው ለሌላ ሰው አልሰጠው አሁን ምናምን እያልክ ስትቸገር እንዳጋጥሩና ለእኔ መንጅታ የሚሆኑ ላ በጣም የህፃን ልጅ አልጋ የሚያከክል ጫማ ይዛ እንደገና ደስ እንዲለኝ ደሚፈልግ ያጭሩት ዛፓውና ጮከው የሚባል ካስታወስካቸው
ዛፓው የሚባለው የእስር ቤት ፖሊስ ነው። እሺ። ጮካው እስረኛው ነው። ፖሊሱ እስረኛውን ይዞት እየሄደ ያለው ወደ ፍርድ ቤት ሊያቀርበው አምልጦት የሆነ ጉራንጉር ውስጥ ይገባል። እሺ። ቢፈልግ ቢከተለው ጠፋበት፣ የሆነ ቦታ ተሰወረበት። በቃ መንደሩ ጉራንጉር መንደር ነው። በጣም ተስፋ ቆረጠ ፖሊሱ። ርቦታል። እዛው መንደር ውስጥ አንዲት ምግብ ቤት አግኝቶ ሲገባ ፓስታ ይበላል። ቅድም ያመለጠው እስረኛ እሱ ደግሞ መኮረኒ ያዘዘና መኮረኒ ቀርቦለት እዛው አንተያዩ ቀን ተጨረሰ እንዴ ጌታዬ ምናምን። ከዛ በኋላ ዛፓው ፖሊሱ ጮካው እዛው የተያዘው ተብሎ መኮረኒ ፓስታ ቀላቀለ። ዛፓውና ጮካው የሚል ምግብ ሆኖ መኮረኒና ፓስታ አንድ ላይ ዛፓና ጮካ አንድ ብር ተለጥፏል። ሜኑ ላይ ሁሉ ተካፈለ። ዛፓውና ጮካው ዛፓውና ጮካው ካዘዝ ካሁን መኮረኒ በፓስታ ነው። ሁለቱ የበሉት ሁለቱ የበሉት ነው። እና ሌላም እንግዲህ አስማት የሚመስሉ ትንግርት የሚመስሉ ጉዳዮች አሉ። በቅርብ ጊዜ የቀረበውም ይሄ ደግሞ ፈን ሳይሆን እንዴት ሊት ይችላል ብሎ በቃ ሰው ለማመን የሚከብደው ነው። ወፍ የምትጣላው ልጅ ከቤቱ ሲወጣ ወፏም ትወጣለች እና የሄደች አናቱን ነው የምትነቁረው። በቃ ተለማምዷል። ኮፍያ አድርጎ ከህፃናት መሀል እየለየች ነው የምትመጣው ልጅ። በጣም የደነገጥኩት እንደውም ይሄ በሞባይል ነው ለመቅረጽ የሞከርኩትና ውዝግባዜው በመጠኑ ነው ወፏን ያገኘኋት። ግን በጣም ያስደነግጣል። ቆይ ጠብቅኛል የአካባቢ ሰዎች እንዳትመታወፉ እየተከተለች በቃ ልጅ እና ባለሙያዎች እንዲሁ በወፍ ላይ ምርምር ያደረጉ ሰዎች ጠይቄ ነበርና እነዚህ ወፎች ሸማኔ ወፎች የሚባሉ ናቸው። ወፎች እና በባህሪያቸው በሚራቡበት ጊዜ የሚተናኮላቸውን በጣም ነው የሚጣሉት። በቃ አይረሱም እስኪሞቱ ድረስ። ለዛ ነው ማለት ነው ባህሪ አላቸው ያለው ወፍ ላይ ምርምር የሚያደርጉት እና ድንገት ይሄ ልጅ ድንጋይ ወሩር ይሆናል። ጋዜጠኛ እንግዲህ ወንድሙ ኃይሉ በተለይ ሸገር ላይ በልዩ ወሬዎች እናቃለን። በቅርቡ ልትሞሸር ነው። ሽምግልናውም የላካው ተሳክቷል። መልካም የትዳር ዘመን እኛ ተመኘን። ሸገሮችን በአጠቃላይ በጣም ነው እንግዲህ ምናፍቃችሁና ሁሉንም ሰላም በልልኝ። እኔም እደውላለሁ። አድማጮቻችንንም በጣም በጣም ነው የምወዳችሁ። በዚህ አጋጣሚ ከልብ አመሰግናለሁ። አሪፍ የሰርግ ዘፈን ጋብዘናሃል ወንድሙ ኃይሉ። በጣም ነው የማመሰግነው በእውነት።